ሰላም ውድ ኔቲቭ ተከታታዮች እንደምናችሁልኝ ሰላም ነው በጣም ደህና ነኝ እኔ ዛሬ እንግዲህ እንደተለመደው ባለፈው ሰራሁት ቪዲዮ በቀጣይም በቴሌግራም ላይ ያተኮረ ነገር ሰራላችኋለሁ ብዬ ነበር አሁንም በቴሌግራም ላይ ያተኮረ ነገር ሰርቼ ወደ እናንተ ይዤ መጥቻለሁ በጣም የሚገርም ፊቸር ነው ባለፈው የሰራሁላችሁ በጣም ጥሩ ነገር ነው ቴሌግራም ላይ ከዚህ በኋላም ብዙ በቴሌግራም ዙሪያ በጣም ብዙም ሰራላችሁ ቪዲዮ ይኖራል ዛሬ ግን የማሳያችሁ ነገር በጣም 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 ድንቅ የሆነ ነገር ነው የኡነት ነው ብላችሁ በጣም የሚገርም ነገር ነው ብዙዎቻችሁ በጣም እንደምትደሰቱበት በጣም ሳቲስፋክሽን እንደምታደርጉበት በጣም ባለሙሉ ተስፋ ነኝ እንግዲህ ምንድነው ይጀላችሁ የመጣሁት ምንድነው ይሄ አዲስ ፊውቸር ካላችሁኝ ይሄ አዲስ ፊውቸር ምንድነው ቴሌግራማችን ላይ እንግዲህ ያልተለመደና አዲስ የሆነ ነገር ነው በየጊዜው ቴሌግራም ብዙ ፊውቸሮችን እየለቀቀልን ይገኛል ይሄንኛው ደግሞ ለየት ያለ ነው ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ ብቻ ነው እንዲሁም ላይክ ኮሜንት ሼር ማድረግ ብቻ ነው ከእናንተ የሚጠበቀው አሁን ይጀላችሁ የመጣሁት ነገር እንግዲህ በጣም ከዚህ በፊትም እንደነገርኳችሁ በጣም ጥሩ ነገርና በጣም የሚገርም ፊውቸር ነው አሁን አሳያችኋለሁ እንግዲህ ምንድነው እናደርገው እዚህ ጋር የሰርችንግ ባሩ ላይ ቀጥታ እንሄድና ምን ብለን ሰርች እናደርጋለን saved message ብለን search እናደርጋለን saved message ብለን search እናደርጋለን ከዛ በኋላ ምንድነው ይመጣልናል ወይም ደግሞ በሰርችንጉ ካልመጣላችሁ ሌላ ቀላል ሜቶድ አሳያችኋለሁ ማለት ነው ምንድነው እሱም ፕሮፋይላችን ላይ ገብተን አሳያችኋለሁ እሱንም አሁን ግን በዚህ በሚገባ ስለይመጣ በዚህ ላሳያችሁ ከላይ እንግዲህ እንደይመጣው saved message የሚላለ እሱ ላይ እንገባለን ከዛ በመቀጠል እንደዚህ saved messageአችን ላይ ምን እናርጋለን እዛ ከታች የሰርችንግ ባር አለ እኔ ጽሑፍ ጽፌበታለሁ እሱን ላጥፈውና ላሳያችሁ እንግዲህ በጣም በጣም የሚገርም ነገር ነው Telegram እንግዲህ ለቀቀልን እዚህ ጋር ምን ብለን ሰርች እናደርጋለን መሰላችሁ እናንተ የምትፈልጉትን እኔ እዚህ ጋር አት ቪዬ አት ቪድ ስፔስ አደርግና ኤቢ አለሙ ቪዬ ሰርች አደርጋለሁ ማለት ነው ይሄ ምንድነው መሰላችሁ በጣም የሚገርመው ነገር እናንተ እንግዲህ የፈለጋችሁትን ሙዚክ የፈለጋችሁትን ፊልም የፈለጋችሁትን ነገር ዩቲዩብ ላይ ገብታችሁ ፕሮሰስ አለው እንግዲህ እዛ ላይ ገብታችሁ ገና ሰርች አርጋችሁ እስኪመጣ ድረስ ብዙ ጊዜ ሊፈጅ ይችላል እዚህ ጋር አሁን እንደምታዩት እንግዲህ ኤቢ አለሙ አት ቪድ ስፔስ ኤቢ አለሙ አይ ሚን አት ቪአይዲ ስፔስ ኤቢ ስፔስ አለሙ ብዬ ሰርች አደረኩኝ ከዛ በኋላ እንደዚህ የሚመጣልኝ ብዙ አይነት ቪዲዮዎች አሉ እኔ እንግዲህ አንዱን መርጥና እዚህ ጋር እንግዲህ ኤቢ አለሙ ቸኮላቴ የሚል አለ እሱን ሰርች አድርግና እሱን ሰርች ያደረኩት እንግዲህ መጥቶልኛል እዚህ ጋር ሰርች ያደረኩት እንግዲህ መጥቶልኛል ምንድነው እዚህ ጋር በመቀጠል ብዙ ኤቢ አለሞች አሉ እዚህ ጋር አሁን የመጀመረው ኤቢ አለሙ ኒው ማሻፕ ካቨር 2020 ምናምን ይላል አዲስ የሚል አለ እዚህ ጋር ኤቢ አለሙ ቸኮላቴ የሚል አለ እንግዲህ ሙዚክ ነው አሁን የፈለኩት ኤቢ አለሙን ሙዚክ ነው የፈለኩት ሰርች አደረኩኝ እንግዲህ እዚህ ጋር እንደምታዩት አት VID space AB space አለሙ ብዬ ሰርች አደረኩኝ እዚህ ጋር ቸኮላቴ የሚለውን እከፍታለሁኝ ማለት ነው እንግዲህ እዚህ ጋር ቸኮላቴ የሚለውን ስከፍት እንደዚህ የቪዲዮ ሊንክ ይመጣልኛል በዚህ አጋጣሚ እናንተም እንድታዩት ይሄንን ቪዲዮ ኢንቫይት አደርጋችኋለሁ በጣም ምርጥ ሙዚቃ ነው በጣም ደስ የሚል ስራ ነው ብዙ ያልተደመጠ ሙዚቃ ግን በጣም የሚገርም ሙዚክ ነው እዚህ ጋር እንግዲህ የሙዚኩ ሊንክ መጥቶልኛል ያንን የሙዚክ ሊንክ እከፍተዋለሁኝ ማለት ነው እንግዲህ ስከፍተው ቀጥታ ወደ ዩቲዩብ ነው የሚሄደው አንዳንዴ ብዙ ጊዜያችንን የምናጠፋው ቴሌግራም ላይ ሊሆን ይችላል ለዚህም ብዬ ነው እንግዲህ እኔ ይህንን ፊውቸር ይህንን አዲስ ነገር ወደ እናንተ ይዤ የመጣሁት እዚህ ጋር እንደምታዩት እንግዲህ ሰርች እያደረገልኝ ነው የሙዚኩን ሊንክ ተበነክቶር ምንድነው ያደረገልኝ የሙዚኩን ሊንክ ነው አይ ሚን ቀጥታ ወደ ሙዚኩ ነው የወሰደኝ ያ ምንድነው እንግዲህ ዩቲዩብ ላይ ሰርች አድርገን እንግዲህ ገና እንትን እስከምንል ድረስ
ፕሮሰስ አይኖረውም ማለት ነው። ይሄ በጣም ባጭሩ በጣም ቀልጠፍ ባለ መንገድ ይህንን ነገር ይዞልን ይመጣል ማለት ነው። እዚህ ጋር ትንሽ ኔትወርኩ ነው ያስቸገረኝ። ቆይ አንዴ ይቅርታ። እዚህ ጋር እንደምታዩት እንግዲህ ቪዲዮውን ከፍቶልኛል። እንግዲህ ለእናንተ ላጫውችላችሁ። እንግዲህ እንደምታዩት ሚዚኩን ቀጥታ አምቶልኛል ማለት ነው። በጣም በዚህ አጋጣሚ እንግዲህ እንደነገርኳችሁ በጣም ደስ የሚልና አሪፍ ሚዚክ ነው። በጣም ደስ የሚል ነገር ነው። ፕሮዳክሽኑም አሪፍ ነው። እናንተም ገብታችሁ ይህንን ሚዚክ ቪዲዮ ብትመለከቱ በጣም ጥሩ ነው። ለሙዚቀኛውም አሪፍ ነው። እናንተም ትወዱታላችሁ። በጣም ደስ የሚል ነው። ሜሎዲው ደስ ይላል። ላይሪክሱ ደስ ይላል። ኢቨን ክሊፑም ምርጥ ክሊፕ ነው፣ ግን ብዙ አልተደመጠለትም። እናንተም ገብታችሁ ይህንን ሚዚክ በዚህ አጋጣሚ ምንድን ነው እንድታዩት በትህትና ጋብዛለሁኝ። ሌላው ምንድን ነው እንግዲህ ሌላ የፈለጋችሁትን ደግሞ እስቲ አሁን በገባንበት ቀጥታ ወደ ቴሌግራማችን እንገባና ምንድን ነው አሁን የምናደርገው የፈለግነውን የሆነ ሚውዚክ ወይም ደግሞ ድራማ ወይም ደግሞ የፈለግነውን ነገር ሰርች እናደርጋለን ማለት ነው። ሰርች እናደርጋለን። እዚህ ጋር እንግዲህ እንደገና በድጋሚ ላሳያችሁ አት ቪድ ስፔስ አርገን ለምሳሌ ፊልም ሊሆን ይችላል፣ ወይም ደግሞ ሌላ ሚውዚክ የምትፈልጉትን እስቲ ቴዲ አፍሮ ልበል። ቴዲ አፍሮ ስል እንግዲህ የሚያመጣልን እናያለን። እንግዲህ እንደዚህ ቴዲ አፍሮ ብዬ ስልክ የመጀመሪያ ላይ የሚመጣው ቴዲ አፍሮ አሁን በቅርብ የለቀቀው አርማሽ ቀናበል የተሰኘ ሚውዚክ ይመጣልናል። እሱን ስንጫን እዚህ ጋር ሊንኩን ያስቀምጥልናል። እንግዲህ በጣም አስቡት፣ እንግዲህ ወዲያውኑ ኢሚዲየትሊ ነው የሚያስቀምጥልን። እኛም ገብተን የፈለግነውን ቪዲዮ ወይም ደግሞ የፈለግነውን ሰብታይትል ሰርች ካደረግን በኋላ ፊት ለፊት ወዲያውኑ ኢሚዲየትሊ ይመጣልናል። በዛ ገብተን የፈለግነውን ቪዲዮ የፈለግነውን ሚውዚክ ማዳመጥ ማጫወት እንችላለን። ከዚህ በፊትም የሰራሁት ቪዲዮ አለ ዩቲዩብ ላይ ማታውቁት አዲስ ነገር ብዬ። እንግዲህ እንደዚህ ገብታችሁ ቪዲዮን ተጭናችሁ የፈለጋችሁትን ስራ ሚውዚኩ እየሰራ ሙዚቃውን እያዳመጣችሁ የፈለጋችሁትን ስራ መስራት የሚያስችል አዲስ ቪዲዮ በቅርቡ ለቅቄ ነበር። እሱንም ፊት ለፊት እዚህ ቪዲዮ ላይ አመጣላችኋለሁ፣ ታዩታላችሁ። ሌላው ደግሞ ምንድን ነው በጣም የሚገርመው ነገር እዚሁ ጋር እዚሁ ላይ እንግዲህ ከዚሁ ጋር ቴሌግራማችን ሳንወጣ አት ጌም ብለን ጌም ብለን ሰርች ስናደርግም እንደዚሁ ይመጣልናል ማለት ነው። ምንድን ነው ይሄም በጣም የሚገርም ነገር ነው። አዲስ ነገር ነው እንግዲህ ይዞልን የመጣው ወይም ደግሞ የፈለግነውን ፊልሞች፣ ጌሞች፣ ፊልሞችንም እንግዲህ በዚሁ መሰረት ሰርች አድርገን የፈለግነውን ነገር ማግኘት እንችላለን ማለት ነው። በጣም የሚገርምም ነገር ነው። እንግዲህ እስቲ ፊልም የሆነ ፊልም ደግሞ ሰርች እናድርግ። አት መኒ አት መኒ ኢት እንግዲህ እንደዚህ ብለን እንደዚህ የፈለግነውን ፊልም ሰርች በማድረግ የፈለግነውን ጌም ሰርች በማድረግ ኢሚዲየትሊ ወዲያውኑ ይመጣልናል። ያንን ጌም መጫወት፣ ያንን ጌም፣ ያንን ፊልም ማየት እንችላለን ማለት ነው። እንግዲህ በጣም ደስ የሚልና የሚገርም ነገር ነው። ሁልጊዜ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ የኖቲፊኬሽን ምልክቱን ኦን ላይ በማድረግ እንዲሁም ላይክ፣ ኮመንት፣ ሼር በማድረግ አብሮነታችሁን አሳዩኝ። እኔም በየጊዜው ጥሩ ጥሩ ነገር ወደ እናንተ አደርሳለሁኝ። ለኔት ዩብ አዲስ የሆናችሁ ካላችሁ ኮመንት፣ ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ ይሁኑ። ቪዲዮ ይጠቅማል ብላችሁ የምታስቡ ከሆነ ሼር እያደረጋችሁ ለሌላ ሰው እንዲደርስ አድርጉልኝ። በጣም ወዳችኋለሁ። ቻው ባባይ